የሰሜን ኢትዮጵያው ጦርነት በቀጠለበት በአሁን ወቅት ህወሀት ተደጋጋሚ ወንጀላዎችን እያቀረበ ነው በዛሬው ዕለት ጠዋት ላይ በመቀሌ ከተማ የድሮን ጥቃት መፈጸሙን በትዊተር ገጻቸው ያስታወቁት የህወሀት ቃል አቀባያት አቶ ጌታቸው ረዳ በጥቃቱም ሰላማዊ ሰዎች መገደላቸውንና መቁሰላቸውን አመልክተዋል ይሁንና በጥቃቱ ምን ያህል ሰዎች እንደተገደሉና ቆሰሉ አልጠቀሱም መቀሌ የሚገኘው የቪኦኤ ዘጋቢ ሙልጌታ አጽባ በላከው ዘገባ ደግሞ በዛሬው የድሮን ጥቃት አስር ሰዎች መገደላቸውንና የቆሰሉ መኖራቸውን ገልጿል ጥቃቱ በመቀሌ አዲያቄ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ አንድ መኖሪያ ቤት ላይ ጠዋት በአንድ ሰዓት ልዩነት ሁለት ጊዜ መፈጸሙን የገለጸው ሙልጌታ በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል አስሩ መሞታቸውን ሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው ጠቅሷል በትናንትናው ዕለትም በመቀሌ ከተማ መሰል የድሮን ጥቃት መፈጸሙ የተገለጸ ሲሆን በሰዎች ላይ ስለደረሰ ጉዳት ግን በግልጽ የተባለ ነገር የለም ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም መንግስት ከዚህ ቀደም የቀረቡበትን ተመሳሳይ ክሶች ግን ማስተባበሉ ይታወቃል መንግስት ከዚህ ቀደም ለቀረቡበት መሰሉ እንጀላዎች ምላሽ ሲሰጥ አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሀት ሆም ብሎ ሀሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚበዙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል ሲል ከሷል ይህ በእንዲህ እንዳለ በፌዴራል መንግስትና በህወት ኃይሎች መካከል እየተካሄደ የሚገኘው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው የክልሉ ታጣቂዎች ዋና አዛዥ ጄኔራል ታደሰ ወረደ ትናንት ማክሰኞ መስከረም 3 2015 ዓ ም ለክልሉ ሚዲያዎች በሰጡት መግለጫ ውጊያ እየተካሄደ ካለባቸው ግንባሮች መካከል አንዱ በሆነው በደደቤት ግንባር በመከላከል ቁመና ላይ ነበሩ ያሏቸው ኃይሎቻቸው ከመስከረም አንድ ጀምሮ ወደ ጸረ ማጥቃት ዘመቻ መሸጋገራቸውን ስለመግለጻቸው የትግራይ ቴሌቪዥን መረጃ ያመለክታል ዋና አዛዡ የጸረ ማጥቃት ዘመቻ ጀምረናል ያሉበት ቀን መስከረም አንድ ህወሀት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ያሳወቀበት ለት ነው ስለ ጦርነቱ መረጃ ከመስጠት ተቆጥቦ የሚገኘው የኢትዮጵያ መንግስት በበኩሉ አሁንም በዝምታው እንደቀጠለ ነው ለአሜሪካ ድምጽ አስተያየት የሰሜን ወሎ ነዋሪዎች ግን አልፎ አልፎ የከባድ ጦር መሳሪያ ድምጾች እንደሚሰሙ ተናግረዋል ከአስተያየት ሰጪዎቹ መካከል ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ይህም ብለዋል ያሬ ጧት የከባድ መቻሪያ በርቀት ይሰማ ነበር አሁን ጧት ነበር የሰማ ነው እሺ ያው አሁን ምን እንደው ያው በጥንቀት ነው መቻ ታደረገዋል ሀይል እየመጡ የጦር መሳሪያ ድምጾች እንደሚሰሙ የገለጹት በላይ ሞላልኝ የተባሉ ሌላ የወልዲያ ከተማ ነዋሪም እንዲሁ በህብረተሰቡ ዘንድ ስጋቶች መኖራቸውን ጠቁመዋል ከሁለት ተኩል በኋላ የተወሰነ የተኩስ ድምጽ ነበረ ጠዋት ማለት ነው ጠዋት ከሁለት ተኩል እስከ ሶስት ተኩል አካባቢ ነበረ መካከለኛ የመካከለኛ መሳሪያ ድምጽ ነው በሀራ በኩል በዚህ ደግሞ በቃሊን በኩል ነው ከወልዲያ ወደ ሰሜን ምስራቅ ሰሜን ምዕራፋ ጠጫ በጎ ብዬ ግራ ማለት ነው ከተማ በጣም ብዙ ሰው አለ ተፈናቃይ አለ በተለይ ያው በሙሉ ተፈናቃይ ኦኖስ ያለው ማለት ይቻላል ማህበረሰቡ ያው ነዋሪ ትንሽ አሁንም ቢሆን ስጋት ነጻ ነው ማለት አይቻለም በቆቦና በዞግል መሀል ሜዳ ከደመዩ ገደም ልዩም ይሄ ባቡሩ የሚያልፍበት እሱን ንትን ብለ ከዛ ጊዜ አልፈህ ወርቄ ወርቄና ወርቄ አፋፍ የሚባሉ አሉ እሱን አልፈህ ወደ ሀራ ነው የሚሄድም ከፍተኛ የሆነ ሀይል እንዳስገቡ ነው የሚነገረው ትላንትና ትላ ወዲያ ማለት ተጠቂ እና ያንን ህዝቡ ሲሰማ ትንሽ የመጨመጥ ስሜት አለ የሰሜን ወሎ ዞን ምክትል ዋና አስተዳዳሪ ጋሻው አስማሚ በበኩላቸው ወልዲያ ከተማ በመደበኛ እንቅስቃሴዋ ላይ እንደምትገኝ ገልጸዋል ያህዙ ተረጋግጦ ስራውን እየሰራ ነው ያለው ሰራው ማካል መደበኛ ስራውን እየሰራ ነው ያለው በግንባር ላይ ስለዚህ አሁን ባለው ሁኔታ የተረጋገ ሁኔታ እየተፈጠረ ነው ያለው ህወሀት በአፍሪካ ህብረት በሚመራው ድርድር ያለ ቅድመ ሁኔታ እንደሚሳተፍ ገልጾ ተደራዳሪዎችን ለመጀመሪያ ጊዜ ይፋ በማድረግ ከኢትዮጵያ መንግስት አቋም ጋር ተመሳሳይነት ያለው አቋም ቢያራምድም ጦርነቱ ግን የመለዘብ አዝማሚ አይታይበትም የህወሀት መግለጫ በተለያዩ አለም አቀፍ ተቋማትና ሀገራት አድናቆት ቢቸረውም የኢትዮጵያ መንግስት ግን እስካሁን ይፋዊ ምላሽ አልሰጠም ህወሀት በአፍሪካ ህብረት መሪነት ለመደራደር ዝግጁ ስለመሆኑ መግለጹን በአዎንታዊነት የወሰደው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሆኖም ህወሀት ትጥቁን እንዲፈታ ሊደረግ ይገባል ብሏል ፓርቲው ይህን በማስመልከት ባወጣው መግለጫ ህወሀት ለሰላማዊ ድርድር ተስማምቻ ያለው ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል በመሆኑም መንግስትና ህዝብ ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ ሲል ያሳሰበው ኢዜማ ማንኛውም የሰላም ውይይትና ድርድር ቢኖር እንኳን የሀገር ልውና አደጋ ላይ መውደቅ ስለሌለበት በህወሀት የሚታዘዝ ምንም አይነት የታጠቀ ኃይል በየትም ቦታ ሊኖር አይገባም ሲል አቋሙን አንጸባርቋል የህወሀትን መግለጫ ተከትሎ የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴታ አቶ ታየ ደንድ አም በትዊተር አድራሻቸው በሰጡት አስተያየት ምንም አይነት የሰላም ድርድር ከመካሄዱ በፊት ህወሀት ትጥቅ መፍታት አለበት ማለታቸው ይታወሳል ይሁን እንጂ የሚኒስትር ዴታው አስተያየት የመንግስት አቋም ስለመሆን አለመሆኑ የታወቀ ነገር የለም በተያያዘ ዜና የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከአመት በፊት ያወጁት ብሔራዊ የአስቸኳይ ጊዜ ህግ እንዲቀጥል ወስነዋል በሰሜን ኢትዮጵያ ያለው ሁኔታ በዩናይትድ ስቴትስ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ደቅኗል የተባለውን ያልተለመደና ከመደበኛ ውጭ የሆነ ስጋት ለመከላከል መስከረም 72014ዓም ም ፕሬዚደንት ባይደን ብሔራዊ የአስቸኳይ ጊዜ ህግ ተግባራዊ እንዲሆን መወሰናቸው ይታወሳል የኢትዮጵያንና የአፍሪካ ቀንድ ቀጠናን ሰላም ደህንነትና መረጋጋት አደጋ ላይ የሚጥለው በተለየም የተስፋፋው ግጭት ጭካኔ የተሞላበትና ከባድ የሰብአዊ መብት ጥሰቶችን ጨምሮ በማንነት ላይ የተመሰረተ ጥቃት አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ጥቃቶች እንዲሁም የሰብአዊ ተግባራትን ማደናቀፍ የሚስተዋሉበት የሰሜን ኢትዮጵያው ሁኔታ በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ከመደበኛ ውጭ የሆነ ስጋት መፍጠሩን ቀጥሏል ብለዋል ፕሬዚደንቱ በመሆኑም ባለፈው አመት መስከረም ሰባት የታወጀው ብሔራዊ አስቸኳይ ጊዜ ለተጨማሪ አንድ ዓመት እንዲቀጥል ወስነው ነው ፕሬዚደንቱ ለሀገሪቱ ምክር ቤት ደብዳቤ ጽፈዋል በፕሬዝደንቱ እንዲቀጥል የተወሰነው ይህ ህግ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ጥሰቶችን ፈ ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት ላይ የተለያዩ ማዕቀቦች እንዲጣሉ የሚያዝ ነው ህጉ በጦርነቱ ውስጥ በተሳተፉ ጦርነቱ እንዲራዘም አስተዋጽኦ ባደረጉ የሰብአዊ እርዳታ ተደራሽነትን ባደናቀፉ ለተኩስ አቆም ስምምነት እንቅፋት በሆኑ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደር ና በህወሀት አባላትና ተባባሪዎቻቸው ላይ ነው ማዕቀቡ እንዲጣል የሚፈቅደው ለአሜሪካ ድምጽ ኬኔዲ አባተ Addis Abba Bang.